ስድስት ሺህ ብር ልስጥሽ። ስድስት ሺህ ብር ዛሬ እኮ መቶ ወር ቢያት እባክሽ ትፈልጋለች። ታዲያ ብሩ ምንሰራልኝ? እንግዲህ አንቺ ነሽ የምታየው። እኔ ይሄንን ግን ወጪ አለብኝ፣ ሴቭ የማደርገው ነገር የለም። እዚሁ ሆኜ 500 ብር ጨምሬልኝ ካልሽ በፍቅር 500 ብር ጨምርልሻለሁ። ጨምሬልኝ፣ ይሄን መርጫለሁ። ወይ በቃሽ። አሁን የተከበሩት እንግዶች ማየት ማድረግ እና ከባድ ነው። ጤፍ እንደዛ 5000 ብር ራሱ አይበቃኝ። ታዲያ ምን ለአንድ ወድሽ እኮ ነው። ለአንድ ወድሽ እንደ 5000 ለአንድ ወድሽ ሲባል እንግዳ ይመጣል ወይ ምን ይሆናል? ለአንድ ወድሽ ሲባል እኮ እንደዚህ አስተሳሰብ ከባድ ነው። ለአንድ ወድሽ ማለት ወይ እንግዲህ ይመጣል ወይ ዘመድ አዝመድ ይመጣል ወይ እህቶች ይመጣሉ። ከባድ እኮ ነው። ስለዚህ ይከብደኛል እና ይከብደኛል። ዩቱብ አልሰራም ይሻለኛል። እኔ ጋር ገብቼ ተከራይቼ አንቺ ሌላ ሰራተኛ አስገብተሽ እኔ እንድሰራ ቪዲዮውን እኔ ደግሞ አልፈቅድም። እኔ እዚች ነው የምሆነው። ምን ችግር አለ? ቪዲዮ ባልሰራ ቢቀርስ ቢቀርስ ለምን 1500 ተቀብዬ መኖር አይሻልም? ሰላም እንደምን አላችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሙሉ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እስኪ አሁን ያልኩትን በይ። ሰላም የቻናል ቤተሰቦች እንዴት ናችሁ? እንደምን አላችሁ? በቃ ይናምናል። እሺ፣ ዛሬ እንግዲህ ተመልካቾች በካሜራ ፊት አየለችን የምጠይቃት ጥያቄ አለ። እስካሁን ድረስ አልነገርኳትም። እንግዲህ ምን እንደምትል አብረን እናየዋለን ማለት ነው። የተከበርሽው የቻናል ቤተሰብ እንግዳዬ አየለች። አቤት አቤት። የምጠይቅሽ ጥያቄ አለ። ሴሪየስሊ ነው፣ ይህ ፕራንክ ምናምን አይደለም። ሶ ምክንያቱም ተመልካቾችም እንዲያውቁ ስለምፈልግ ነው። ምን መሰለሽ፣ አሁን አንቺ እኔ ጋ እንደ ቤት ሰራተኛ ሆነሽ ነው እኔ ጋ የምትሰሪው አይደል? ስለዚህ እኔ ደግሞ አሁን አንቺ አብረን በምንሰራቸው ቪዲዮዎች በጣም ብዙ ሰው እያወቀሽ ነው አንቺ። ስለዚህ ብዙ ተመልካች አፍርተሻል። ሶ ከዚህ በኋላ የቤት ስራውን ትተሽ ወደ ዩቱብ ብቻ እንድትሰሪ፣ ከእኔ ጋር ቪዲዮ ብቻ እንድትሰሪ ይፈልጋሉ። አንድ እኔ ከዚህ ቤት ወጥቼ ከዚህ ቤት ወጥተሽ ማለት ነው። ምክንያቱም ግፍ ሆነብኝ ለእኔ የቤት ስራ እየሰራሽ ደግሞ እንደገና ከኔ ጋር ቪዲዮ እየሰራሽ ልጅ እያያሽ በቃ በጣም ብዙ ስራ እየሰራሽ ስለሆነ አንቺን ሰራተኛ ማድረግ አልፈለግኩም በአሁን ሰዓት። ስለዚህ ሌላ ሰው እኔ ሌላ ሰራተኛ ልፈልግና ለልጆቻችን ያዥ ማለት ነው። አንቺ ከዚህ ቤት ውጭና ቤት ተከራይና እዚህ አሁን እኔ የሚከፍልሽ 1500 ብር ነው አይደል? 1500 ብር ነው። እኔ 5000 ብር አረግልሽና ከዚህ ቤት ተወጫለሽ። ከዛ ቤት ትከራይና አብረን ቪዲዮ እየሰራን በየወሩ 5000 ብር እሰጥሻለሁ ማለት ነው። ቤት ተከራይተሽ የራስሽን ኑሮ ትመሪያለሽ። አሁን ለምሳሌ እኔ ከዚህ ቤት ወጣሁ፣ አንቺ ሌላ ሰራተኛ አስገብተሽ እኔና አንቺ እንሰራ እኔ ለብቻዬ ተከራይቼ ነው። ኧረ እኔ ደግሞ አልፈቅድም። ምን ችግር አለው? አልፈቅድማ። ምን ችግር አለው እንዴ ስልሽ እኔ አንቺ የምትከፍልሽ 1500 ብር ነበር እዚህ። እኔ አሁን ደግሞ 5000 ብር አደረኩልሽ፣ ምክንያቱም ቪዲዮ ብቻ እንድንሰራ እዚህ ጋር ቪዲዮ እየሰራሽ ደግሞ እንደገና ወደ ቤት ስራው፣ ቤት ጽዳቱ፣ ምግብ መስራቱ፣ ልጅ መያዙ እኔ ከበደኝ። ስለዚህ ይቺ ልጅ አንቺን ወደ ለዩቱብ ብቻ ፈለግኩሽ። ስለዚህ የቤት ሰራተኛ ደግሞ አንድ ለእኔ ስለሚያስፈልገኝ ግዴታ ስወጣ ምናምን የቤት ሰራተኛ ሌላ ሰው ላምጣ? አልፈቅድም። እንደዛ አባብልሽ አልተመቸኝም። ምን ችግር አለ? 10000 ብር ድረስ ከፈይ ልክፈልሽ ብትይኝ ከዚህ ቤት እሺ 6000 ብር ላድርግልሽ። 1000 ብር የቤት ኪራይ ብከፊ 1000 ብር ለቀለብሽ ቢበቃሽ ቢያንስ በወር 3000 ብር እንኳን ሴቭ ታደርጊያለሽ። አንቺ ጋር ይሄንን እየሰራው ቪዲዮን እየሰራው ከአንቺ ጋር እኔ ለብቼ ተከራይቼ አንቺ ሌላ ሰራተኛ አስገብተሽ እኔ እንድሰራ ቪዲዮን እኔ ደግሞ አልፈቅድም። እኔ እዚች ነው የምሆነው። ምን ችግር አለ? ቪዲዮ ባልሰራ ቢቀርስ ቢቀርስ ለምን 1500 ተቀብዬ መኖር አይሻለኝም? እዚህ ቤት ወጪ የለብኝም። አሁን ኩል ብቻ ልቀበብል ማለት ነው። ምን ይከብድሻል እኮ? ምን ይከብድሻል አሁን ተመልካቾች? ምክንያቱም እዚህ እየሰራች ለምን ይናል ብር አነስተኛ ነው ሊሉኝ ስለሚችሉ፣ ተመልካቾች ደግሞ በጣም ሞር በቃ አንቺን በጣም የሚወድሽ በጣም ብዙ ህዝብ አለ። ከሰርኬ ይበልጥ ደግሞ አንቺ ተወዳጅ ሆነሻል። እኔ አሁን ሰርኬን ከዚህ ቤት ከመውጣታ በፊት ቻናል ከፍቼላት ምን ብዬላት ልክ እንደኔ እንድትሰራ ነበር። ነገር ግን ከትምህርት ጋር አልተመቻትም። እሷ ደግሞ አይናፋር ናት፣ መስራት አልቻለችም። እና ለወንድሜም ከፍቼላት አሁን ብዙዎቻችሁ ቻናል መከፈቱ አይደለም ትርጉሙ፣ ቻናል ስትከፍቱ
ሞኒታይዝ የሚደረግበት ፕሮሰስ በጣም ኃይለኛ ነው ታምን እና ከሰው ጋር ሆናችሁ ቶሎ ቶሎ ቪዲዮ ትለቃላችሁ ብቻችሁን ሆናችሁ ደግሞ በቃ ያስጠላችኋል ለመስራትም ለምንም ለምንምና ያው ከባድ ነው ቆስቲ በተመልካቾች በቪዲዮ አስረግጭ ነገር እንዳይቆጫት እዚ ስትሰራ ብዬ ምክንያቱም ያው አንደኛ ሰው ሆናችሁ ሰው ልታሙት ይችላልላችሁ በውዳችሁ እኔ ያለ ለምሳሌ ስራዬ ቤት ጽዳት ከሆነ ቤቴን ጽዳት ነው ማጸደው ምግብ ከሆነ ምግቤን ነው የምሰራውና ሌላ ስራ ቢኖር አይ ዶንት ኬር አልሰማውም እና አሁን አንቺ ቪዲዮ ያሰራችኝ ነው የቤት ስራ ሰራለሁ ልጅ ታስዘኛለች እንዳትኝ ወቀሳ እንዳይበጣብኝ ላንቺ ጠቅማል ብዬ ስላሰብኩኝ ብቻ ነው አሁን አንቺ 1500 ብር ኦኬ ቦርድ ከፍልሻለሁ ግን ምን ይሰራልሻል ምንም አይሰራልሽ አሁን አንቺ 6000 ብር ላርግልሽ በቃ 6000 ብር ላርግልሽ ከዚህ ቤት ውጭና እኔም ሌላ ሰው ላገኝ ምክንያቱም ግዴታ ነው ሰው ያስፈልገኛል ብቻዬን ስለማልችል በርግጥ ልጆቼን ማሳደግ እችላለሁ ግን ዩቲዩብ ሰራ ደግሞ አይመቸኝም ስወጣ ወደ ቤት ሰብጋ ሲሄድ ወደ አንድ ቦታ ሲሄድ ልጆቹን ሁለት ልጅ ይዞ መሄድ ይከብዳል ሎ ሰው ልጅ ደግሞ ይዛችሁ መሄድ ማለት ከባድ ነው እና ልጆቼ ቤት እንዲጣብቁኝ በስነ ስርዓት ብዬ ነው እንጂ እኔም አንቺ ቤት ብትቀመጪልኝ ደስ ይለኛል ግን ሁለት ፊት ስራ እንዳላሰራሽ አየረች እኔ አንቺ እንዳትጎጂብኝ ብሩን ጨመር አድርጌላት እሷን በነፃነት የፈለገችበት ሄዳ የፈለገችበት ውላ በቃ በቀን አንድ ቀን ብንገናኝ ይሁን ሀሳብ ካላት እኔም ሼር ተደራርገን ሰርተን ብንለያይ ሎጂ ነው ማረግ እና ከባድ ጤፍ እንደዛ 5000 ብር ራሱ አይበቃኝ ታዲያ ምን ላንድ ወድሽ እኮ ነው ላንድ ወድሽ እንደ 5000 ላንድ ወድሽ ይባል እንግዲህ አይመጣል ወይ ምን ይሆናል ላንድ ወድሽ ይባል እኮ እንዴ አስተሳሰብ ከባድ ነው ላንድ ወድሽ ማለት ወይ እንግዲህ ይመጣል ወይ ዘመድ አዝመድ ይመጣል ወይ እህቶች ይመጣሉ ከባድ እኮ ነው ስለዚህ ይከብደኛል እና ይከብደኛል ዩቲዩብ ባልሰራ ይሻለኛል እንጂ ባልሰራ ይሻለኛል እዚህ ብሰራ ይሻለኛል እና ዩቲዩብ ሰራ ያ ገንዘብ ይደርሰኝ ወጪው ከባድ እንኳንም እኮ እንዳትጎጅብኝ ይሄን ሀሳብ ያቀረብኩልሽ እዚህ በቪዲዮ እየሰራሽ ነው በጣም ብዙ ተመልካች አፍርተሻል በቃ የልዬ ማነው የሚልሽና በቃ ከቤት ሰራተኝነት እኔ ደግሞ እንዳስወጣሽ ፈልጌ ነው ለሌላ ነገር አይደለም እኔ ከማገኘው በፍቅር ማለት ነው አንቺ በፍቅር ወጀና እኔ ሌላ ሰው ላስገባ አዎ እኮ ስራሽ ሌላ ማሳደግልኝ አንተ አንቺ ዩቲዩብ ስሪ ከኔ ጋር ነው የምትይኝ አዎ ከዛ ወዲያ ከኔ ጋር ሰርተሽ የተወሰነ ብር ልስጥሽ የታገረኝ 5000 ብር ነበር ያልኩሽ ያ በቃ እስቲ 6 አረኩልሽ ለ6000 ብር ልስጥሽ 6000 ብር ዛሬ እኮ 100 ብር ያትባክስ ታንቃለች ታዲያ ብሩ ምን ሰራልኝ እንግዲህ አንቺ ነሽ የምታይ ገኔ ይሄንን ጊዜ ያው ወጪ የለብኝም ሰርቼ ወደ ባንክ ነው ትንሽ ብር ይዤ የራሴን ስራ ቀጥላለሁ አይሻልም እንዴ አንቺ ልጅ ብታይ እኔ እንዳማራጭማ የተሰማኝን እንት ነገርኩሽ ምክንያቱም እዚህ ጋር አሁን 500 ብር ስከፍልሽ ትንሽ ብር ናት ወይስ በዚህ ላይ ብጨምርልሽ ይሻልሻል ወይ እዚህ ቤት ሆነሽ እየሰራሽ ብጨምርልሽ እንደዛ ይሻለኛል ስንት ብር ጨምርልሽ 5 2000 ብር ቢሆንልኝ አሁንማ 5 ነው ካልኩ 2000 ብር ቢሆንልኝ ውስጤ ነው ስለዚህ 500 ብር ላንቺ ልጅ ታዲያ እና እንደነበርሽ ተቃጥይ ታዲያ እንደዛ ይመቻል እንደዛ ይመቻኛል እንጂ ዩቲዩብ ሰራ ስንት ወጪ አለብኝ ያ ብር ቢደርሰኝ ስንት ወጪ አለብኝ ሰርቼ ለቤት ክራይ ነው ለእህል ሸመታ ነው ለቤት ግብያ ነው ጤፍ ስንት ብር እንደገባው ቀሽዋን መቶ ብር ገባ አንድ ጆክ ታዲያ ኑሮ ከብዶ እንዴት ይሆናል እሺ አይ እኔ አንቺ እንዳይሰማሽ ጊዜው ዛሬ ከባድ ነው በማሰብ ነው ምክንያቱም ለተመልካቾች ደግሞ ማወቅ አለባቸው እዚህ ጋር እና ያ አማራጭን አንቺ ነሽ የምታውቂው
ስድስት ሺህ ብር ከመካፍልሽና ከዚህ ቤት ወጥተሽ 6 ሺህ ብር ከመካፍልሽና 2 ሺህ ብር እዚህ ሆነሽ ከመካፍልሽ አማራጭን አንቺ መውሰድ ትችያለሽ። አገናዝበሽ ወጭ አለብኝ ሴቭ ማረገው ነገር የለም። እዚሁ ሆኜ 500 ብር ጨምሬልኝ ካልሽ በፍቅር 500 ብር ጨምርልሻለሁ። ጨምሬልኝ ይሄን መርጫለሁ። ወይ በቃሽ። አሁን የተከበሩት እንግዶቼ መሄድ ይችላሉ። ሰላም ትያቸው ካለ ማለት ትችያለሽ። ተመልካቾች እንግዲህ እሷ የምትሆነውን ሀሳብ እስኪ አታርጉና መልስ ስጡን። መልስ ይስጡን አይደል እንዴ? እሺ ከኔ አባብል ከአንቺ አባብል የማንኛችን እንደተረዱ መልስ መሰጠት አለብን። አይናሽ መቻችሁ። ውድ የቻናል ቤተሰቦች በሰላም ቆዩ። እናመሰግናለን። እንግዲህ የተከበራችሁ የቻናል ቤተሰቦች በሙሉ ያው ሰምታችኋል። ምክንያቱም ብዙ ተመልካች አየለች ስላገኘች ዩቲዩብ ላይ ሰው። እኔ ደግሞ የቤት ስራ ዩቲዩብ እንድሰራ አልፈለግኩም። እዚህ ሆና ብር መጨመር እችላለሁ፣ ግን ነፃነት እንዲሰማት ሞር በቃ ወደ ሚዲያው በጣም እንድትቀላቀል የራሷን ስልክ ገዝታ የራሷን ቻናል ከፍታ ምናምን ነበር ያሰብኩት። ነገር ግን ያው እንደ መነሻሻ 5000 ብር አደረኩላት። ደግሞ አይስማማኝም አለች። 1000 ብር ጨመርኩላት 6000 ብር። ከዛ በላይ ግን አቅም የለኝም፣ ምክንያቱም የልጆች እናት ስለሆንኩኝ ያው ወጪ ስለሚበዛብኝ ማለት ነው። ስለዚህ ተመልካቾች ያው እሷም ያለችው ነገር አለ፣ እኔም ያልኩት ነገር አለ። የማንኛችን ሀሳብ ደህና ነው? ኮመንት ላይ እስኪ ጻፉልን እና የእናንተን ሀሳብ ደግሞ ተረድተን ምንመለስ ይሆናል። ተመልካቾች እንግዲህ ስለምትሰጡን አስተያየት እጅግ አድርገን እናመሰግናለን። ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ቻናልን መከታተል ትችላላችሁ። እንግዲህ